ታዲያስ እንዴት ናችሁ? በዚህ ሳምንት የሚካሄዱ አዳዲስ ኢቨንቶችን እንንገራችሁ። አብራችሁ ቆዩ። አዲስ አውቶሞቲቭ ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል ከሐምሌ 5 እስከ 7 በሚካሄደው በዚህ ኤክስፖ ላይ አምራቾች፣ አስመጪዎች፣ ገበያተኞች፣ ነጋዴዎችና ከአውቶሞቲቭ ኢንዱስትሪው ጋር ግንኙነት ያላቸው በሙሉ የሚሳተፉ ሲሆን ለገዢዎች ታላቅ ቅናሽ ከተለያዩ አማራጮች ጋር ተዘጋጅቷል። ጀስቲሻ አዲስ ፊልም ሐምሌ 5 2016 በዓለም ሲኒማ በቅድስት ይልማና አዜብ ወርቁ ተደርሶ በራሷ ቅድስት ይልማ ዳይሬክት የተደረገው ይህ ፊልም እንደ እድለ ወርቅ ጣሰው፣ ድርበ ወርቅ ሰይፉ፣ ቢታንያ መስፍንና ሌሎችም በተዋናይነት ተሳትፈውበታል። ጁብሌሽን አፍሪካ ሐምሌ 6 2016 መስቀል ፍላወር በሚገኘው ቪላ በር በቺምፕ ኤቨንቲንግ ፕሮሞሽን የሚቀርበው ይህ ዝግጅት የተለያዩ አርት ኮሌክሽን እና አስደሳች ትርኢቶችን እየተመለከቱ የማይረሳ ምሽት ከኛ ጋር ያሳልፉ ይለውታል። መግቢያ 400 ብር ብቻ። የዘላለም መርታ ሰማያዊ የስዕል ኤግዚቢሽን በኢትዮጵያ ሜትሮፖሊታን አርት ጋለሪ። ሰማያዊ የሚል ርዕስ የተሰጠው ይህ ኤግዚቢሽን በግለሰባዊነት፣ ተፈጥሮና የሰዎች ፍላጎት ላይ ያተኮረ ሲሆን እስከ ነሐሴ 9 2016 ድረስ ለተመልካች ክፍት ሆኖ ይቆያል። መግቢያ በነጻ። የዛሬው ቪዲዮአችን ስፖንሰር አዲስ ጆብስ ነው። አዲስ ጆብስ ለስራ ፈላጊዎች በያሉበት በየቀኑ የሚወጡ የስራ ማስታወቂያዎችን ለመከታተል እንዲሁም ድርጅቶች በቀላሉ የስራ ማስታወቂያቸውን ለብዙ ሺህ ስራ ፈላጊዎች ተደራሽ እንዲሆን የሚያስችል ፕላትፎርም ነው። ለበለጠ መረጃ በሁሉም ሶሻል ሚዲያዎች ወይንም በ0906240000 ይደውሉ። የቤተሰብ ቀን ሐምሌ 7 2016 በፈንድቃ የበዓል ማዕከል እሁድ ሐምሌ 7 ከጠዋቱ 4 ሰዓት እስከ 11 ሰዓት በሚካሄደው በዚህ ዝግጅት ላይ ልጆች ከስነ ጥበብ ጋር ጊዜ እንዲያሳልፉ ስዕል የመሳል፣ ጭቃ የማብካት፣ የሙዚቃ መሳሪያዎች ትምህርት የሚኖር ሲሆን ከቤተሰቡ ጋር አስደሳች ጊዜ ያሳልፉ። መግቢያ በነጻ። ሳምንታዊ ኦልዲስ ናይት ሐምሌ 5 2016 በስካይላይት ሆቴል። በየሳምንቱ አርብ የሚካሄደውና የ50 60ና 70ዎቹ ሙዚቃዎች ላይቭ የሚቀርቡበት ኦልዲስ ናይት በዚህ ሳምንትም እንደሚቀጥል አዲስ ኢቨንት ሰምቷል። ዳዊት ዋል በሚያደምቀው በዚህ ዝግጅት ላይ ዳዊት ጽጌ፣ ማርታ፣ መስከረም፣ ሮዳስ፣ ሙሉጌታና ሌሎች ድምጻውያን ተወዳጅ የሆኑ ኦልዲስ ሙዚቃዎችን ያቀርባሉ። ማንኛውም አይነት ኢቨንት በወላጅስ ኢቨንትስ እንዲቀርብላችሁ ከፈለጋችሁ ከስር ባለው ስልክ ቁጥር ይደውሉልን። እነዚህንና የመሳሰሉ ኢቨንቶችን ለመከታተል olajiseventsdotcom ላይ በመግባት መመልከት ይችላሉ። ለቻናላችን አዲስ ከሆናችሁ ሰብስክራይብ፣ እንዲሁም ይህንን ቪዲዮ ላይክ እና ሼር ማድረግ እንዳይረሱ። እናመሰግናለን።